ጨነን ከጨረስን በኋላ ወዴት ነው የምትሄዱት ማለት ነው? ፍላስኩንም እንዳልኳችሁ ዳይሬክተሪው ምናምን አስተካክለናል። ሶ ረን ማድረግ ነው ማለት ነው። አሳይሩት ወደ እሱ ዳይሬክተሪ ገብታችሁ በሩት ፐርሚሽን ፍላስክ የሚለውን ኮማንድ ረን እናደርጋለን ማለት ነው። እሺ ወደ ማን ሂድ? ወደ ጀጀሩ ፓርት እንግባ። እዛ ውስጥም ስታርት ኤንድ ረን ፍላስክ የሚል አለ። ሶ ወደ በሩት ነው የምታደርጉት ብያችኋለሁ። በሩት ገብተናል። ሶ ፍላስካችን ረን መሆን ጀምረዋል ማለት ነው። እንደምታዩት በ5000 ፖርት አይፒ ደግሞ እዚህ ጋር የምታዩት በፈለጋችሁት አይፒ ይሄ ማሽኑ ረን እየሆነበት ባለው አይፒ አክሰስ ማድረግ ትችላላችሁ። ይሄ እንዴት ነው ኮኔክት የምናደርገው የሚለው ቀጣይ ቪዲዮ ላይ አለ። አድሚኖቹ ገብተው ሰርቨር ላይ ሰርቨሮችን ምን ማድረግ ይችላሉ ማለት ነው? መመዝገብ ይችላሉ ማለት ነው። ለምሳሌ የዚህን ሰርቨር እስቲ እንመዝግበው። መጀመሪያ አይፒውን ቼክ እናርግ። አይፒ ኮንፊግ እሺ የዚህ አይፒያችን እንደምታዩት 192.168.0.20 እንደሚለው ነው። ሶ በዚህ አይፒ አድሬስ ነው ምን እናደርገው ማለት ነው ሬጂስተር የምናደርገው። ቅድም ገብተን ነበረ ሲስተማችሁ ላይ እዚህ ጋር ሰርቨር የሚል አለ። ሶ ሰርቨር ላይ ስትገቡ የምትፈልጉትን ሰርቨር አድ እናደርጋለን ማለት ነው። ሶ ምንም እንደሚያስፈልገን አንደኛው አይፒያችን ነው የሚያስፈልገን። ሶ አይፒው http 192.168.0.21 በ5000 ፖርት በሱ ሴቭ ታደርጉታላችሁ። ስንመለስ ኖርማል ነው። ያ ማለት ኮኔክት ሆኗል ማለት ነው። ለምሳሌ እዚህ አይፒን በቀይሩት 21ን ስንት እናርጋት? 21ን 22 ብታረጓት እንደዚህ አይነት በዚህ አይፒ ኮኔክት ያደረግነው ምንም ሰርቨር የለንም። ሶ ምን እንደሚፈጥርላችሁ ማለት ነው ኮኔክሽኑን ካጣው አብኖርማል ብሎ እንደምታዩት ስታተሱ አብኖርማል ነው ማለት ነው። እንደዚህ አይነት ሰርቨር እያገኘ አይደል? ሶችን እናስተካክላት። ሶ እናንተም ብዙ ሎድ የሚበዛባችሁ ከሆነና ብዙ ሰሚሽኖች የሚኖሩ ከሆነ ሌላም ሰርቨር ክሬት አድርጋችሁ እዚህ ጋር አይፒን ብቻ እየሰጣችሁ ምን ማድረግ ትችላላችሁ ማለት ነው ሎድ ባላንስ ማድረግ ትችላላችሁ። ሶ ሰሚሽኖቹ አንድ ማሽን ላይ ብቻ አይደለም ጀጅ የሚደረጉት የተለያዩ ማሽኖች ላይ ራሱ ሚኒመም ሰሚሽን ኦር ሚኒመም ሎድ ያለው ሰርቨር እየመረጠ ወደዛ ይሰጣችኋል። ሶ ያኔ ስታደርጉ እንደምታደርጉት ሰርቨሮቻችሁን አሁን የጫናቸው አሁን ምንድን የጫነው ጀጀሩና ሳንድ ቦክሱን እሱም ብቻ እየጫናችሁ ሰርቨሮችን ክሬት ማድረግ ትችላላችሁ። ባክኤንዱ የሚያስፈልጋችሁ አንድ ብቻ ነው ዋናው ኮንትሮል የሚያደርገው ማለት ነው። ሰርቨሮችን ግን ከአንድ በላይ እየጫናችሁ እዚህ ጋር ሬጂስተር ማድረግ ትችላላችሁ። ባጭሩ ይሄን ይመስላል።